ቴዲ ምድርን አንቀጠቀጣት፣ ተርበድብደዋል። የአራት ዓመቱ ስቃይ በ6 ደቂቃ ሲገለጥ ድምፃዊ ቴዎድሮስ ካሳሁን ትላንትም ዛሬም በሀገሩ ኢትዮጵያ ውስጡ የታመመ ግለሰብ ነው። አሁንም ክፉኛ ታሟል፣ ውስጡ ደምቷል። በፖለቲካው ምክንያት የኢትዮጵያ ሕዝብ በረሃብ መቀጣቱ፣ በችግር፣ በቸነፈር፣ በጠኔ፣ በጦርነት ኢትዮጵያውያን መሰቃየታቸውን ሲመለከት ቴዲን ያመዋል፣ ውስጡን ሰርስሮ ይሰማዋል። ቴዲ አፍሮ ኢትዮጵያ መታመም የህዝቦቿ ስቃይ ለሱም ስቃዩ መከራው እንደሆነ ለመረዳትም ሙዚቃዎቹን መስማት በቂ ነው። በቴዲ ሙዚቃ ውስጥ የቴዲን ህመም፣ የቴዲን የሀገር ፍቅር ስቃይ እንመለከታለን። ለአብነት ያህል ጃ ያስተሰርያል የተሰኘው ሙዚቃ መስማት በቂ ነው። በዚህ ሙዚቃ ውስጥ የሚበጀንን የሚጠቅመንን መሪ ወይም ግለሰብ ማወቅ ተሳነን ይላል። ቂምን፣ ጥላቻን፣ በቀልን አስወግዶ እንደ ኔልሰን ማንዴላ በይቅርታ የሚያልፍ መሪ አጣን ሲል ይሞግታል። ማንዴላ ይቅር አባብሎ ከዘረኝነት ከደም አፋሳሽነት ሀገሩን ማዳን ችሏል። ማንዴላ የብሔር ጥላቻውን የበቀሉን ስሜት አርክሶ በፍቅር ቀይሮ የበቀልን ቢላ እንዳስጣለው ሁሉ እኛ ኢትዮጵያውያንም ከጥላቻ ከበቀል ወጥተን ይቅር እንባባል ሲል ድምፃዊ ቴዎድሮስ ካሳሁን በሙዚቃው መክሮን ነበር። ቴዲ ይህን ዘፈን የዘፈነው ምናልባት ከ15 ዓመት በፊት ይሆናል። ከ15 ዓመት በኋላም ከጥላቻ አልወጣንም። ቴዲ የሚመኘው ሙሴ ጥላቻን በፍቅር የሚቀይረው የማንዴላ አይነት መሪ አሁንም የውሃ ሽታ ሆኖ ቀርቷል። እንደውም ነገር ሁሉ ተገለባብጦ ጥላቻ ከአፍ እስከ ገደፉ ሞልቶ ህዝብ በህዝብ ላይ ቢላ አንስቷል። አስቀያሚ የታሪክ ምዕራፍ ላይም ደርሰናል። አሁን የአንዱ ማህበረሰብ መሞት ለአንዱ ማህበረሰብ ሐዘኑ መሆኑ ቀርቶ ለሌላው ደስታው ሆኗል። ተጨካክነናል። ሐዘን እንኳን አንድ አላደረገንም። ሁሉም የራሱን ሐዘን የራሱን ደስታ በግሉ ማሳለፍ ጀምሯል። ለዛም ነው ድምፃዊ ቴዎድሮስ ካሳሁን ቀደም ብሎ ጥቁር ሰው በተሰኘው አልበሙ ይህን ያለው። ስለ ፍቅር ሲባል ስለ ጸብ ካወራን ተሳስተናል። ስለ ፍቅር ሲባል ስለ ጸብ ካወራን ተሳስተናል። አንድ ላይ ብንሆንም ተለያይተናል። አተናል፣ እውነት ነው፣ ተቸግረን ብዙ አይተናል። የመጣነው መንገድ ያሳዝናል በማለት በአንድ ሀገር ላይ ብንሆንም እንደተለያየን በግጥሙ በቁጭት መልክ የነገረን። በዚህ ሙዚቃው ላይ ሀብት እያለን በሀብታችን መጠቀም እንዳልቻልንም ጨምሮ ይነግረናል። ዛሬም ብዙ ሀብት አለን፣ ብዙ የሚያኮራ ታሪክ አለን። ሆኖም ግን ጥላቻን አስወግደን በፍቅር መኖርን አልቻልንበትም። እንደ ውሻ እየተናከስን መኖርን የመረጥነው። መናከሱ ደግሞ መከራን ያዘነበልን፣ ወደ እልቂት ወስዶናል። ድምፃዊ ቴዎድሮስ ካሳሁን ልክ እንደ ድሮ አሁንም ለሀገር ለህዝቡ በሙዚቃው መልእክቱን ለማስተላለፍ አልቦዘነም። የቴዲን አዲሱን ሙዚቃ ሳየ ደርቤ እንዲህ ሲል ገልጾታል። ብልጭልጭ ቢሆን ዳሱ ማን ሊታደም ከድግሱ በሚል አዝማች የብልጽግና ንቃቃ እናንቆታል። ዘር ያወረው ድንበር ማላውን የረሳ ሳር ያለመልማል ዛሬም በእልፍ አላፍ ሬሳ በሚል ስንኝ ከሚነጠፈው ሳር ስር የጅምላ መቃብር መኖሩን መስክሯል። ተናገር አፌ ደፍረህ ሳትናወጥ ከቶ ዝም አይሆንም ሜዳ ተራራ ሞት መጥቶ በማለት አፋቸውን ለግሞ የተቀመጡ ሰዎችን መክሯል። ትንሽ ጋብ እንዳለ የጭብጨባ ጩኸት ረጭ ሲል ውሸት ይናገራል እውነት በሚል ስንኝ ከቀልማዳ አንደበት ውስጥ የሰው እውነተኛ ማንነት ይፋ እንደሚወጣ ይናገራል። ይህም በሌላ መልኩ ሲገለጽ ልክ እንደባለፈው የፓርላማ ንግግር ማለት ነው። ቂምን ሻረውና ወይ ፍቅርን አንግሰው ሁለት ሆኖ አያውቅም አንድ ነው አንድ ሰው በሚል ግጥም እንደ እስስት መልኩን የሚለዋውጠውን አካል ከፍቅርና ከጥላቻ መካከል ይመርጥ ዘንድ መክሮታል። እያመመው መጣ እያመመው መጣ እያመመው መጣ በሚል አዝማችም ብልጽግና ያመጣብንን ህመም በሚገርም ዜማ ዘፍኖታል። ጃንሆይ በልባችን ውስጥ 1000 ዓመት ንገስ በማለት አሳየ ደርቤ ቴዲን አዲሱን ነጠላ ሙዚቃ ገልጾታል።